ሳውዲ አረቢያ የመኖሪያ ፍቃድ የሌላቸው የውጭ ዜጎች ከሀገሯ እንዲወጡ ከጥቂት ወራት በፊት ያስቀመጠችው የመጀመሪያው የ90 ቀናት ቀነ ገደብ ተጠናቋል። ከዚህ ከተጠናቀቀው የምህረት አዋጅ ጋር ግንኙነት ይኑረው አይኑረው በግልጽ ባይታወቅም አረብ ኒውስ የተባለው የድረገጽ ፖርታል እንደዘገበው ከሳውዲ አረቢያ መዲና ሪያድ በስተሰሜን በሚገኝ አንድ ከተማ ውስጥ 13 ወንዶችና 14 ሴቶች በጠቅላላ 27 ኢትዮጵያውያን ሰሞኑን በቁጥጥር ስር ውለዋል። ኢትዮጵያውያኑ የታሰሩት የጸጥታ ኃይላት ወዲ አልዱዋሴር በተባለው አካባቢ አንድ እርሻን በተቆጣጠሩበት ወቅት መሆኑ ተገልጿል። ሳውዲ አረቢያ የሚገኘው ጋዜጠኛ ነቢዩ ሲራክ እንደገለጸልን አካባቢው ለበርካታ ፍቃድ ለሌላቸው ኢትዮጵያውያን መዳረሻ ነው። እዚህ አካባቢ እጅግ በጣም ከፍተኛ ቁጥር ያላቸው ኢትዮጵያውያን አሉ። ምክንያቱም ያ አካባቢ ነው በዚህ በየመን አድርገው መጥተው በእረኝነት በእርሻ ስራ የሚሰማሩበት አካባቢ ስለሆነ እጅግ በጣም ከፍተኛ ቁጥር ያላቸው ኢትዮጵያውያን በዛ አካባቢ ይገኛሉ እና ይህ ፍተሻም ደግሞ ይህንን ከግምት ውስጥ ያስገባ ፍተሻ ተደርጎ እንደተያዙ ነው ገልጸው የሚጠቅሰው። ሳውዲ አረቢያ እነዚህ ህገ ወጥ እንደሆኑ የተነገረላቸውና አሁን በቁጥጥር ስር የዋሉትን 27 ኢትዮጵያውያን ፍርድ ቤት ታቀርባቸው ወይስ አስጠርዛ ወደ ኢትዮጵያ ትላካቸው አትላካቸው በግልጽ የሚታወቅ ነገር የለም። ይህ ዜና በምህረት አዋጁ ተጠቅመው እስካሁን ሳውዲ ለቀው ያልወጡትን ኢትዮጵያውያን ጨርሶ አላደናገጠም። አረ እኛ ምንም አንደነግጥም። ምክንያቱም ከኢትዮጵያ ከዚህ ድረስ ስንመጣ ብዙ በረሃ ብዙ ስቃይ አልፎብን ነው የምንደርሰው እና እንደዚህ ነው ሲባል ሆዳችን አይሸበርም። ምናልባት ቤተሰብ እንደሆነ እንጂ የሚጨናነቀው ከዚህ ሳውዲ አረቢያ ሴት ወንዱ በተለይ በባህር የመጣ ሰው እንደዚህ ሆነ ሲባል ሆዱ አይጨነቅ ይላሉ በባህር ሳውዲ አረቢያ እንደገቡ የገለጹልን አንድ ኢትዮጵያዊ። ይሁንና ሳውዲ አረቢያ የምህረት አዋጁን እንዳወጣች እሳቸውም ወደ ኢትዮጵያ ለመመለስ ሞክረው ነበር። ልንሄድ ረመዳን ውስጥ ወረቀትም አውጥተን ነበር ትተነው ነው። ምሳሌ ከቤተሰብ የኔ ወንድም አንዱ ሂዷል፣ ግን ደውዬ ሳዋራው አይመችም ኢትዮጵያ፣ ያው ከሱ ጠንክር የያዝከውን ለመጨረስ ነው የሚለኝ። ለምሳሌ እንሻላ ምንም አይመጣም። አሁን እኮ ተረጋግቷል፣ ምንም የለም። ዝም ብሎ አብሰው ነው ወሬ የሚያወራው። አረቦቹ ስሩ ነው የሚሉት። ህጋዊ የመኖሪያና የስራ ፍቃድ የሌላቸው ኢትዮጵያውያን የሳውዲ መንግስት ከወትሮ የተለየ እርምጃ ሲወስድ ባለመታዘባቸው አሁንም የመጣው ይምጣ በሚል በሳውዲ አረቢያ መቆየት እንደመረጡ ይናገራሉ። ጋዜጠኛ ነቢዩ ሲራክም የሚለው ይህንኑ ነው። ስማ የለም፣ ምክንያቱም የሌለው ምክንያት መንግስት በግልጽ እርምጃውን አልጀመረም። እንደገና ደግሞ የምህረት አዋጁ አንድ ወር ተራዝሟል ያለ ከተባለ በኋላ የተስተጓጎለበት ጉዳይ አለ። በዚህ በኢምባሲዎች እና በሳውዲ መንግስት አካባቢ የተወሰነ አለመግባባቶች ነበሩ ነው የሚባለው እና ትንሽ ግራ የተጋባ ጉዳይ ነው ያለው። በዋና ዋና ከተሞች በጅዳ በሪያድ ግን የፍተሻ የሚባል ነገር ብዙም ነው የተለመደው ነገር ነው እንጂ አዲስ ነገር የለም። ግን አሁን የሳውዲ መንግስት አልፎ አልፎ የሚያሳየው ነገር ምንድን ነው? ህገ ወጦች ተያዙ እያለ አሁን እንደዚህ እንደምታየው አይነት ዜናዎች እየለቀቀ ነው። ጊዜያዊው ሁኔታ ባያሰጋቸውም ተራዘመ የተባለውን የምህረት አዋጅ ተጠቅመው ሀገሪቷን ባለፈው አንድ ወር ለመልቀቅ ለፈለጉ ኢትዮጵያውያንም ነገሮች እንደሚገባው አለመስተካከላቸውን ገልጸውልናል። የምህረት አዋጁ ለሁለተኛ ጊዜ ተራዝሟል አልተራዘመም የሚለው ጉዳይ በራሱ ትልቅ ጥያቄ አስነስቷል ይላል ነቢዩ። አንድ ጊዜ ከተራዘመ በኋላ ተራዝሟል ተብሎ መግለጫ ከተሰጠ በኋላ የሳውዲ መንግስት አሻራውን ሊጀምር አልቻለም። ይህን ጉዳይ ደግሞ መረጃውን ያወጡትኝ የኢትዮጵያ መንግስት ከፍተኛ ባለስልጣናት ናቸው። በሬዲዮም በቴሌቪዥንም የተነገረ ጉዳይ ነው። ሁለተኛ ጊዜ ተራዝመዋል ግን በኮንዲሽን ነው የተራዘመው ብለው፣ ነገር ግን በተወሰነ ደረጃ ላይ ሪያድ ላይ ሲሰራ ጅዳ ላይ አልሰራም፣ በተለያዩ ሌሎች አካባቢዎች ላይ አልሰራም። ስለዚህ ሁለተኛ ተራዘመ ብሎ ለመናገር የሚቻል ነገር አይደለም። ተራዝመዋል፣ የደብዳቤዎች ወጥተዋልኝ፣ በህጋዊ መንገድ የተሰራጩ መረጃዎች አሉ። ነገር ግን ተራዘመ ብሎ ለመናገር በጣም ይከብዳል። ተብሏል፣ ወረቀቶች ወጥተዋል፣ ሰነዶች ታይተዋል። ነገር ግን በአተገባበሩ ላይ ትክክለኛ የሆነ ትግበር አልታየም። ኤምባሲና ቆንስሎች እንኳን በተቀናጀ መልክ መረጃውን ለማህበረሰቡ እየሰጡት አይደለም ያሉት። ሳውዲ አረቢያ የሚገኙት የኢትዮጵያ ኤምባሲና ቆንስላ ለዶቼ ቬለ ዛሬም በስልክ አልተገኙም። በዛም ሆነ በዚህ የሳውዲ አረቢያ መንግስት ህገ ወጥ ያላቸው የውጭ ዜጎች ሀገሩን እንዲለቁ አውጥቶት የነበረው የጊዜ ገደብ በአሁኑ ሰዓት አብቅቷል።